በመላው ዓለም የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ አደረሰን አደረሳችሁ ለማለት እንወዳለን። እንግዲህ በዓሉን የሰላም የፍቅርና የመተሳሰብ እንዲሆንልንም ከወዲሁ ምኞታችን ከልባችን እንገልጻለን ማለት ነው። በዓሉን ምክንያት በማድረግ በምርኮኞች መጠለያ ተገኝተን በዓሉን ለማሳለፍ ወደናል። እንድትከታተሉን ከወዲሁ ጋበዝን። በድጋሚ መልካም በዓል እንዲሆንላችሁ ተመኘን። አብራችሁን ቆዩ። እናተ በጣም ደስ ብሎኛል። እንኳን በሰላም አደረሳችሁ። ገና በዓል እንኳን በሰላም አደረሳችሁ። ምንም አታስቡ፣ እኛ ሰላም ነን። ልጄም ሚስቴም እኔም አብረን ያለን፣ ምንም አትጨናነቁ የሚል መልእክት ነው ያለን። መላ የኢትዮጵያ ሕዝብ እንኳን ለገና በዓል መልካም አደረሳችሁ። በቅድሚያ ለውድ ባለቤቴ ለአለሚቱ አማኑኤል፣ በመቀጠል ለልጄ ለኢያሱ አሸናፊ፣ ለራሄል አሸናፊ፣ ለውድ ወንድሞቼ ለእህቶቼ፣ እኔን ለሚያውቁኝ በአጠቃላይ በተጨማሪም በኢትዮጵያ ላይ ላሉ በዓለም ዙሪያ ላይ ላሉ እንኳን ለገና በዓል ወይንም ለኢየሱስ ክርስቶስ ውልደት በሰላም አደረሳችሁ ላለሁ እንኳን አደረሳችሁ ለገና በዓል ላለሁኝ ሙሉ ለኢትዮጵያ ሕዝብ ማለት ነው። እንደገና በተረፈ ለባለቤቴ በጣም ለሙዳ ለባለቤቴም ሰላም ነኝ አለሁ ለማለት ፈልጋለሁ። ለኢትዮጵያ ሕዝብ እንኳን ለገና በዓል በሰላም አደረሳችሁ ላለሁ ለውድ ባለቤቴም ለዘመናዊ ፍስሐ ለሁሉም ወዳጅ ልጄ ለሀብታም አባተ እንኳን በሰላም አደረሰሽ ላለሁኝ ምስራች። በጦርነት ከኪሳራ ውጭ ምንም የሚገኝ ነገር የለም። ሰውም የማጣት አለ፣ ኢኮኖሚ የማጣት አለ፣ ሁሉም ነገር ሀገሪቷም ወዳልነበረችበት ተጎጂ መጨረሻ ላይ ግን ሁላችንም ነው የምንሆነው ማለት ማንኛውም የኢትዮጵያ ሕዝብ ተጎጂ ነው የሚሆነው በኢኮኖሚም በምንም ማለት ነው። ስለዚህ በድርድር በጠረጴዛ ዙሪያ ቢፈታ ፍቃደኛ ነኝ ብዬ አስባለሁ። በኢትዮጵያ ውስጥ መላ ኢትዮጵያ ውስጥ ያለው የሃይማኖት አባቶችና የአገር ሽማግሌዎች ሁሉ ጸሎት እንዳደርግ ይሄ ጦርነት እንዲቆም፣ ወጣቱ ያለቀና የአገር ውስጥ ራብ ስለሚገባ ጦርነቱ እንዲቆምና ጸሎት እንዳደርግ ነው የምፈልገው። ይህን ጦርነት ባጭር እንዲቋጭ ትልቁ ነገር እንደ ሀገራችን ኢትዮጵያም ህዝብ ሊነቃ ይገባዋል። ይህን ጦርነት እንዲቆም ማለት ነው። ቀጥሎ ደግሞ አፍሪካም ዓለም ህዝቡም በዚህ ጉዳይ እጃቸው አስገብቶ በተለይ የዓለም ፖለቲከኞችና የአፍሪካ ህብረት ፖለቲከኞች በዚህ ጉዳይ እጃቸው አስገብቶ ኢትዮጵያና ትግራይ ወንድሞች አስታርቆ እንደነበረ እንዲኖር ነው ፍላጎትም ምኞትም ያለ ማለት ነው። በጦርነት የሚገኝ ፋይዳ የለም። ጦርነት እልቂትን ነው የሚያመጣ። በተለይ ውዱን የሰውን ህይወት ይቀጥፋል። ለዘመናት ያፈሩትን ሀብት ንብረት በጥቂት ሰዓታት ውስጥ እንዲወድም ያደርጋል። ይህንን በማድረግ የሚገኝ ትርፍ ስለሌለ በኢትዮጵያ ላይ ያለው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በአጠቃላይ በዓለም ላይ ያሉት ስለ ኢትዮጵያ የሚሰማቸው በአጠቃላይ በድርድር በሀሳብ በወንበር ዙሪያ ቢፈታና ጦርነቱ ቢቆምልኝ ደስ ይለኛል። ኢየሱስ የዓለም ቤዛ፣ ክርስቶስ የዓለም ቤዛ፣ የዓለም ቤዛ።